እስቲ የምታዳም ሰዎች ካላችሁ ያላችሁ ሰዎች ካላችሁ ምልክት ስጡኝ። ውድ ወንድሞች የምናገረው በአማርኛ ነው የሚሆነው። እስቲ የምታዳምጡ ሰዎች አንድ ሁለት ሶስት በሉኝ። ጥሩ። አንድ ይደመጣል ወይ? ድምፄ በደንብ ይሰማል ወይ? ድምፄ በደንብ ይሰማል ወይ? ጓደኞቻቸውን ኢንቫይት አድርጉ። የምንሰራው ለሀገር ነው። ለመግነን አይደለም፣ ለመታወቅ አይደለም፣ ለገንዘብ አይደለም። ለገንዘብም ቢሰራ መጥፎ አይደለም። ለገንዘብም የሚሰሩትን ወዳቸዋለሁ። እኔ ግን ከዛ በባሰ ነው። ትልቅ ዓላማ አለን። ሀገር ምስረታ ነው፣ ሀገርም መጠበቅ ነው። እና ወገኖች ጀስት ቢ ጀነረስ። ሀገር የሚገነባው በመስጠት ነው፣ በመቀበል ብቻ አይደለም። እና እንደሚደመጥ እስቲ ንገሩኝ። ይደመጣል ወይ? ድምፁ ይደመጣል ወይ? ጀስት ሴይ 1 2 3 4 ይደመጣል ወይ? ታንክ ዩ ዶክተር ጀማል፣ ዊ ዊል ዋች ዩ ላተር፣ አይ አክሴፕት ኢት። ውድ ወገኖቼ፣ ውድ ወንድሞች፣ አማራም ትሁኑ ኦሮሞ ወይንም ትግራዋያን ወይንም ወላይታ፣ እኔ የማቀርበው ምክንያት ነው። ምንም ሌላ ስሜት ከበስተኋላ የለም። መማር ንጹህ ጭንቅላት ይመስለኛል። እኔ አላቅም፣ ሌላው ገንዘብ ይመስለዋል። እኔ ግን ንጹህ ጭንቅላትና ለታሪክ መኖር ይመስለኛል። እና ኦኬ እዚህ ዛሬ ትንሽ ልሞክር። አንድ ስምጃ አንድ ሙዚቃ አስደምጣችኋለሁ። ምን ያህል ፐርፌክት እንደመሆን አላውቅም፣ ብሳሳትም አም ኖት ቴክኖ ሳቪ አም ጀስት አኳርድ። ኦኬ እና ሙዚቃ አስደምጣችኋለሁ። ሙዚቃው በስጋው ኦሮሞ ነው፣ በቋንቋው አማ ምንም የሚከፋኝ ነገር የለውም። በስጋው ኦሮሞ ነው፣ ጥላውን ገሰሰ ነው ልጁ ነው ሚዘፍ ነው። አይ ላቭ ዘም አንድ ኢትዮጵያዊ ስሜት ነው። ለዛ ነው በኢትዮጵያ የምንኮራው። እና ሌስ ሲት እና አይ ላቭ ሚውዚክ ሙዚቃ በጣም እወዳለሁ። ኦኬ እስቲ ላምጣው፣ አጥንቴ የሚከስከስ ነባቴ ቴም ይከስከስ ነው ባባቹ። ኦኬ ይህን ዘፈን እስቲ ይህን ሙዚቃ አዳምጡ። እጅል ቀስቃሽ ነው። ኦኬ በእኛ ዘመን እንደዚህ ነው። ኢትዮጵያን ያስወደደን ይሄ ነው። አንበሶች ነን እስከነ ችግሩ። ደም የሚፍሰስላት ሀገር እንትራ አይጥፋት ደም የሚፍሰስላት ሀገር እንትራ አይጥፋት ጥላውንና ልጁ ናቸው። ጀግንነት ሆኝ አባቶቻችን እታችን ጠርቷል ፈታገኛ በእውነት ደም የሚፍሰስላት ቻገሬን ትራሽ አይደፍራት እንጠራ
ደመም ይፍሰስላት ሻገሬን ትራ አይደፍራትንተ Anyhow, I'm quite comfortable with what I've been said. ጀግንነትን ስናወራ አርቲፊሻል አይደለንም፣ በቀረቶ የምናውቀው አይደለንም። እኛ አባቶቻችን ፈጽመውታል፣ በህይወታችን አይተናል። ለዚህ ነው ኮንሰርቫቲቭ ኦሮሞ የምል ስያሜ ለራስ የሚሰጠው። ሰው ከምንም አይነሳም፣ መነሻ እርሱ አለው። ስለዚህ ታሪካችን በኢትዮጵያ ውስጥ በሆነ አጋጣሚ፣ በታሪክ አጋጣሚ፣ በፖለቲካ ስህተት ደግሞ አለው ስህተቶች ተፈጽመው ችግሮች ተፈጥረው እንጂ የኦሮሞ ህዝብ የኢትዮጵያ ህዝብ የጀርባ አጥንት ነው ስንል ለማጋነን ለመኮፈስ አይደለም። የምንነሳው ከዛ ነው። ይህ ጀግንነት የግብቻችን ነው የኦሮሞ ህዝብ ብቻ ነው ወይ ስባል አይደለም፣ የመላው የኢትዮጵያ ህዝብ ጀግንነት ነው። በመሆኑም እኔ በቀድሞ ሰራዊት ውስጥ አገልግያለሁ፣ ሐኪማቸው ነበር። ፌር ዶክተር፣ ሻለቃ የማይፈራ ጀነራል የማይፈራ። ስለዚህ የኢትዮጵያን አንድነት ስንወድ በተሀድሶ ነው፣ በዶክተር አብይ አመራር ስር ኢትዮጵያ ታላቅ ነበረች፣ አንጠራጠርም። እስከነ ስህተቷ ኢቭን ዛሬም ታላቅ ናት። አንደኛውን ድል ይሄ እንግዲህ አናሊስት አይደለሁም፣ አልኮፈስም። አሁንም ድል ተቀዳጅተናል። በአባይ ተፋሰስ ፖለቲካ ኢትዮጵያ አሸንፋለች። እንዳትጠራጠሩ፣ ኢትዮጵያ በአባይ ተፋሰስ ፖለቲካ አሸንፋለች። ምንድን ነው ሞክረውታል? በኢኮኖሚ በተጽዕኖ ሀያላን ግን አንሰጥም እጅ ነው አሸነፉ። የአባቶቻችን ችን ጠንችዋል ግን መሳተኛ ነው እንዴ ነው ደስ አይላችሁም ወይ? ይህንን የሚዘፍነው የጥላሁን ገሰሰልኝ ነው፣ የአባቱን ዘፈን ነው የዘፈነው። እና እኔ አንዳንዴ ጥላሁን ባለፈው ጊዜ የዘፈነባቸው አጋጣሚዎች ደስ የማይላቸው ሰዎች አሉ፣ ግን ለእኔ አርት ነው። አርት ስለሆነ ዘላለማዊ ነው፣ ኢሞርታል ነው። ይሄ አርት ነው፣ አላቤት እና ከክፍለ ጦር በላይ ይዋጋል ይባላል ወደ ሰሜን ሲሄድ እና በዛ ህብረተሰብ ውስጥ ነበር። እስከነ ስህተቱንም ድሉንም ድክመቱንም ውድቀቱንም ሽንፈቱንም እንቀበላለን። ዛሬ ግን ሁሉም ነገር አልፎ ኤርትራ ከማንም ሀገር በላይ ኢትዮጵያ ወዳጅ ሆና መቆሟ፣ ፕሬዚዳንቱ ይወደዱም ይጠሉም ልምድ ያላቸው የአፍሪቃ ቀንድ ጉምቱ ፖለቲከኛ ናቸው። ስለምወዳቸው ስለምጠላቸው የምሰጣቸው የምከለክላቸውም ነገር የለም። ሰጠኋቸውም ከላከልኳቸውም የምጨምረው የምቀንሰው ነገርም የለም። አም ቨሪ ፕራግማቲክ ፐርሰን። እኔ በሽተኛ ሳክም የሚሰራ ነገር ነው የሚሰራ። የማይሰራ ነገር ፈለገውን ያለ አድቨርታይዝ ቢሆን አልጠቀምበትም። የሚሰራ ነገር ስለዚህ የሚሰራ ምንድን ነው? ይህንን አጋጣሚ ይህንን ሁኔታ ኢትዮጵያን የሚያሻግር መሪ፣ አማካሪ፣ ወዳጅ አሜሪካኖች ኢሳያስ አፈወርቅን የፈለጉትን ያህል ቢጠሉት በሆነ አጋጣሚ ለራሳቸው ጉዳይ ከፈለጉ አብሮት ነው የሚሰሩ። የሀገር ጥቅም ነው። ስለዚህ ወንድሞቻችን ከኛ ጋር በመቆማቸው ደስታ ነው የሚሰማን።
እና ይሄ ሙዚቃ አንዳንድ ጊዜ ጥላውን ከነሱ ጋር በመዋጋቱ ብዙ ማይሰማችሁ አር የበረከትን ሙዚቃ እንወደዋለን። አም ግሬት ላቨር ኦፍ ኤሪትሪያን ሚውዚክ በጣም ነው የምወደው፣ በጣም ነው የማዳምጠው። ሪትሙንም አውቃለሁ፣ ግን ብዙ ብዙ ነገር አድርጌበታለሁ በኤርትራዊ ዘፈን እና ዛሬ ለመናገር የሚፈልጋቸው ነጥቦች አሉ። አንደኛው ፌተ ኮምፕሊ ማለት አልቆለታል፣ ምንም ነገር ማድረግ አችልም ነው። የአባይ ተፋሰስ ዲፕሎማቲክ ውጣ ውረድ ኢትዮጵያ በውጥረት ስር እያለች የፈለገውም ጫና ቢደረግ የውሃው ሙሊት ጉዳዩን ሰፊ ያደረገው አብቃቃው። ኖባዲ ውድ አንፊል ኢት፣ የተሞላውን ውሃ ማንም አንፊል አደርገውም። ያንን ውሃ የመጠቀም ኃላፊነት ወይንም ዲክቴሽን ወይንም ትዕዛዝ ከማንም አገር እንደማትወስድ ወይራዝ ግን በዓለም አቀፍ ግንኙነትና ሕግ መሰረት ኢትዮጵያ ተገዥ እንደሆነች ሁሌም ለሕግ ተገዥ እንደሆነች ሀገር አረጋግጣለች። ዶናልድ ትራምፕ ትንሽም መቆንጠጥ ቢሞክሩ ሆነስትሊ ሃዝ ሎስት ዘ ጌም። ግርሳው ገንዘብ ስለቀረ ይላል። ግርሳ ሁሌም ወይንም መንጋው ሁሌም ጥያቄው ገንዘብ ነው። ለምን የተሰደደውም ለገንዘብ ነው። ክብር የሚባል ነገር አያውቅም። ስለዚህ አስቀረምኛ የዚህ ያህል ገንዘብ ተቀረ እንዲህ ስለሰራን እንዳውም ገንዘብ አዋጡ ብላ አንዲት ቶምቦይ ስትንቀሳቀስ አይቻለሁ። ሺስ ፉሊሽ። እና ይሄ ድል ነው። የአሜሪካን መንግስት ከዚህ በኋላ ከኢትዮጵያ ጋር የተሻለ ዳሜጅ ኮንትሮል የሆነ ዲፕሎማሲ፣ አንድ ጥፋት ሲሰራ ሁሌ ዳሜጅ ኮንትሮል አለ። The Egyptians had failed, the Americans had failed in really trying to dictate how to use River Nile resource. It's at 5%. Fail are gone. Ethiopia won. Now, አሁን ምንድን ነው የሚያደርጉት? በጣም ታላቅ ኃይል ስለሆኑ ተሸንፈናልን አይወዱም። በታሪክም አይናገሩትም ይሄንን ነገር። ግን ተሸንፈዋል። በማን? በብልህ አመራር፣ በጠንካራ ህዝብ ድጋፍ ነው። ይህ ኢትዮጵያ ህዝብ ለዶክተር አብይ ያደረገው ድጋፍ የዶክተር አብይ ኃይል ነበረ። ከዚህም አንጻር ዶክተር አብይ አመጣጣቸውም ማጆሪቲ ባክግራንድ አላቸው የሚባለውም ውጭ ያስፈራል። ግርሰው ቢያስቸግረንም እና ማጆሪቲ ባክግራውንድ የሆነ መሪ ወደ ስልጣን ስመጣ ብዙውን ጊዜ የእኛ እንግዲህ መሆን ያለበት ያህል ፖዘቲቭ ሰፖርትን ባይሰጥ፣ ግን ባክግራውንዱ ጥሩ ነው። የውጭ ኃይሎች ብዙውን ጊዜ ማይኖሪቲ ገቨርንመንት ሲኖር ማኒፑሌት ያደርጋሉ፣ ማጆሪቲ ባክግራውንድ ያለው ገቨርን። ስለዚህ ለዶክተር አብይ ያለው ድጋፍ መቀጠል አለበት እና ይሄ ምን ይባላል? ዲስ ኢስ ኮልድ ፓትሪዮቲዝም። እኔ ሁሉም ነገር ተደላድሎ አልጋ በአልጋ ሆኗል ለማለት አይደለም። በጣም ብዙ ችግሮች አሉ፣ የምንሰማቸው የምናዳመጣቸው፣ ኮራፕሽን አለ። ወይራስ ግን ሊደርሺፑ በዚህ ኮራፕሽን ንጹህ እንደሆነ በትክክል እናምናለን። ስለዚህ የኢትዮጵያ ሕዝብ ለህልው ነው ስል ለዶክተር አብይ ሳይል ለማንም ሳይል ይሄ ጠንጋራ የሆነ የብሔር አመለካከት ትቶ ሚዛናዊ ናቸው ዶክተር አብይ። በዚህም ነው የተጠቁት። ሚዛናዊ ባይሆኑ አይጠቁም። የኦሮሞ ተረኝነት ነው ብለው ይሄንን ከውጭ የገባውን መሬቱንም ወርቁንም ኤስቴቱንም ጉቦውንም ለድንቁም ለጁሃርም ለጫት ነጋዴውም በሙሉ ቢሰጠው አይጠቁም። የተጠቁት ስሎው ዳውን፣ እኛ ወያኔ አንደግምም፣ እኛ ሁለተኛ ወያኔዎች አይደለም፣ ተረኞች አይደለም። አልተሰራም በዛ መንፈስ። ያ ምን ይባላል? ረዥም እይታ። ዳት ኢስ ኮልድ ስቴትስማንሺፕ ነው የሚባለው። ስቴትስማንሺፕ አመታትን አሻግሮ ነው የሚያዩ። 10 ዓመት፣ 15 ዓመት፣ 20 ዓመት፣ 50 ዓመት አይቶ ነው። ፖለቲሽንስ ግን ሾርት ካቶች። አሁን እዚህ እስር ቤት ውስጥ ያሉ ሰው ይገላሉ፣ በአቋራጭ ስልጣን ይፈልጋሉ፣ ህፃናት ይቀሰቅሳሉ፣ ፈንድሬዝ ያደርጋሉ፣ ሰው ይገላሉ፣ ሰው ያፍናሉ፣ ፕሮፓጋንዳ ይሰራሉ። ኦኤምን የሚሰራው ሾርት ካት ነው። ይሄ ዝም ብሎ ዝባዝንኬ ፖለቲከኛ ስራ። እኔ አንድ ፌክ ነገር ማቅረብ ህልና አይፈቅደኝም። ለምን? መኖር እፈልጋለሁ። እንኳን እኔ ልጄ በእኔ እንድትኮራ እፈልጋለሁ። ስለዚህ አይ ዶንት ዱ ኤኒቲንግ ፌክ። ሾርት ካት ችግሮች ያመጣል። ዶክተር አብይ ሾርት ካት ያልሄደው
ሌጋሲ እንዲኖረው ነው። የሀገር ሚዛን እንዲኖረው ነው። አንድም አማራ መጣ፣ ትግሬም ይምጣ፣ ወላይታም ይምጣ፣ ሶማሌ ሚዛናዊ መሆን አለበት የሚል ስታንዳርድ ነው እያሳዩ ያሉት። ስለዚህ ከዶክተር አብይ በኋላ የሚመጣ መሪ እንኳን ቢኖር ቨሪ ሃይ ስታንዳርድ። አፋን ኦሮሞ ያውቃሉ፣ ፐርፌክት። አፋን አማርኛ ያውቃሉ፣ ፐርፌክት። እንግሊዝኛ እጅግ ቆንጆ እንግሊዝኛ ይናገራሉ፣ ትግርኛ ይናገራሉ። በጣም ባህል አክባሪ ናቸው፣ ኮረፕት አይደሉም፣ እግዚአብሔር ይፈራሉ፣ ቫሊዩ አላቸው። ከዚህ በኋላ የኢትዮጵያ መሪ ለመሆን ይሄ ስታንዳርድ ነው። እኔ አዘን ኦሮሞ ኦሮሞ ልጆች በርቱና አብይም በልጣችሁ ውጡ ነው የምናገረው። ከአብይ ያነሰ ስታንዳርድ አንፈልግም። ሸሞኒዩ ስለዚህ ሌላ ከጅማ የሚመጣ ሌላ ሃይ ስታንዳርድ ካርሲ የሚመጣ ከይሉም በተለይ ከሉባቦር ይመጣሉ ብዬ እጠብቃለሁ። የጎሹ ልጆች ናቸውና የነ ሰናይ ልጆች ናቸውና የነ በዓሉ ግርማ ልጆች ይወጣሉ የሚል ግምት ነው ያለኝ። ጎንደሬዎቹም ተንቀሳቀሱ፣ መንጋችሁም ግን ተቆጣጥሮ። ይሄ ባህል የለሽ ባህል የሚጠላ ቡድን የሚታየኝ ያ ነው። እኔ አማርኛ በማወቄ አቅም የጎዳኝ ነገር ያለ አይመስለኝም። እሪች ድም እሪች ያረጋሃል እንጂ ቋንቋን ማወቅ አያሳንስም። የአማራ ልብ ስነ ልቦና ከአማራ በላይ አቃሉ ባይነን አንዳንዴ ይህን ነገር ደጋግሜ ነገር ተናገር ያለውና ስለዚህ ወገኖቻችን ዴሞክራሲ ምንድን ነው ነው? እኔ አሁን እኔ ዴሞክራሲ ፈላስፋ አይደለሁም፣ ግን የሚገባኝን ናቹራል በሆነ መንገድ ልናገር በመሸምደድ ሳይሆን ለእኔ እስከገባኝ ዴሞክራሲ የባህል እድገት ነው። ሀገሮች፣ ህዝቦች አብረው ሲኖሩ ይጠያየቃሉ፣ እንዴት አብረን እንኑር ብለው። ጥንታውያን ግሪኮች ሞከሩት፣ ተከራከሩበት፣ ተስማሙበት። ይሻላል ወይ አይሻልም ለምን ብለው በጣም ብዙ ፈላስፎች ናቸው የተከራከሩበት። አሪስቶትል፣ ሶክራትስ፣ ፕሌቶ ኦል ዚስ ዘይ ስፔንድ ዴር ማይንድ ሃው ሶሳይቲ ሹድ ሊቭ ቱጌዘር፣ ሶሳይቲ እንዴት አብሮ መኖር አለበት ብለው ነው ሲከራከሩ፣ ሲገዳደሉ፣ ብዙ ነገር ፍትጋ። ስለዚህ ዴሞክራሲው ገብቷቸው ነው የተጠቀሙበት። ከባህላቸው ውስጥ ፈልቅቀው ነው ያወጡ እንጂ ከሆነ አገር ተውሰው ዲሞክራሲ ፕራክቲስ አላደረጉም። እና ይሄ ምንን ያመለክታል? ዲሞክራሲ ከባህል ውስጥ እንደሚያድግ እኔ ከመጽሐፍ አንብቤ ለምነግራቸው፣ ከባህል ውስጥ የሚያድግ የህዝብ አስተዳደር ነው። ህዝቡ በራሱ ኢቮልቭ አድርጎ አመታት 300 ዓመት 400 ዓመት ሊወስድ ይችላል። ኢቮልቭ እያደረገ እየተከራከረ ኢቭን አንዳንድ ጊዜ አሁን ክርክራችን ግርሳ ብንለው መንጋም ብንለው ክርክሩ ያዳብራል ባይኒ ጤናማ እስከሆነና እስካልተገዳደልን ጊዜ ድረስ። በዚህ ክርክር መሀል ነው ኮንሴፕቶች የሚዳብሩት። እኔ አንዳንድ ጊዜ እነዚህ መንጋዎች አማይ አንፌር ቱ ዘም እላለሁ። ኢቭን ለግርሳ ወገኖችም አማይ አንፌር መብታቸው አይደለው ብዬ እከራከራለሁ ከራሴ ጋርም ጭምር። እና ስፔስ መሰጣጠት ነው። በተሻለ አስተሳሰብ መምጣት ነው። በተሻለ አስተሳሰብ አብሮ ሊያኗኑር የሚችል ስለዚህ ግሪኮች ዲሞክራሲን የፈጠሩት በዛ መልኩ እንጂ ኮፒ ኤንድ ፔስት። አሁን ኮፒ ኤንድ ፔስት ማጅን አሁን ጊቭ ዋን ኤግዛምፕል ምንድን ነው? ብላክ ላይፍስ ማተር፣ ብላክ ላይፍስ ማተር፣ ብላክ ላይፍስ ማተር፣ ኦሮሞ ላይፍስ ማተር። ኦሮሞ እንግሊዘኛውን የማይጽፈው ሰው ነው ይሄን ያህል እንኳን ሊፈላሰብ እንኳን ሊጠይቅ። ብላክ ላይፍስ ማተር ምንድን ነው? ኦል ላይፍስ ማተር ምንድን ነው? ኦሮሞ ላይፍስ ማተር ምንድን ነው? ትርጉሙን አያውቁ። ኮፒ ኤንድ ፔስት ከዲያስፖራ ወደ አገር ቤት። ይሄ ምንድን ነው? ከአሜሪካ ገልብጦ ኢትዮጵያ ውስጥ መጠቀም። ይሄ ምን ያደርጋል? ሱፐርፊሻል ያደርጋል፣ ስስ ያደርጋል። ገለባ ጥጥ ነው የሚያደርግ። የሚገለብጡ የሚያስመስሉ ባህሉ የሌላቸው። ስለዚህ ዴሞክራሲ ባህል መዳበር ያለበት ነገር ይመስለኛል። እኛስ ባዶ ነን ወይ? ባዶ አይደለም፣ አለ እርሾ አለን። እና እኔ በእንግሊዝ ሀገር
አንድ በሆነ አጋጣሚ ሲሆን የነበረ ነገር ልንገራችሁ። በእንግሊዝ ፓርላማ ዘ ኦልደስት ዴሞክራሲ ነው የሚባለው፣ በጣም ያረጀው ዴሞክራሲ ወይም ፓርላማ የእንግሊዝ ፓርላማ ነው። ግን አንድ ታንጀብል የሆነ ምን ያህል ክሩድ ሃርድ እንደነበረ እና የሀገር ጥቅም ኢቭን ኢን ሮንግ ወይ ሲያስጠብቅ እንደነበረ ልንገራቸው። በሆነ አጋጣሚ በእንግሊዝ ፓርላማ ውስጥ ለመመረጥ የግድ ሀብታም መሆን አለብህ። አይ ሪፒት ኢት፣ የግድ ሀብታም መሆን አለብህ በእንግሊዝ ፓርላማ ውስጥ። እንግዲህ ትልቅ ሀገር ነው፣ ከዚህ ነው ያደጉት። ሀብታም ብቻ ይመረጥ አሉ፣ መራጩም ሀብታም ብቻ አሉ። ከዛ ነው ኢቮልቭ ያደረጉት። እኔ ሀብታም ብቻ ይምረጥ፣ ሀብታም ብቻ ይመረጥ የሚለው ውስጥ ለምን እንዲያደረጉ ብዬ ፈላሰፋለ ጠይቃለሁ ራሴ። ሰው ንብረት ከሌለው መንግስት አያስፈልገውም። አይ ሪፒት ሰው ንብረት ከሌለው ምን ያደርግለታል መንግስት? ግብር ብቻ ነው የሚቀበለው። ስለዚህ የዳበረ ንብረት ያለው፣ ካምፓኒ ያለው፣ ትምህርት ቤት ያለው፣ ሆስፒታል ያለው፣ ሱቅ ያለው፣ የከብት እርባታ ያለው ሰው መንግስት ይፈልጋል። ዘላን ከሆንክ አያስፈልግም፣ ምን ያደርግልሃል? እና ትክክል ነበር። በዛ ዘመን በጣም ሌብነት እዚህ ሀገር አለ። ሶሪ እንግዲህ በእንግሊዝኛ ልለው፣ በጣም ሌብነት አለ፣ የሌብነት ባህሪ እዚህ ሀገር አለ። እና ኢቨን አንዳንድ ጊዜ ወንጀል አውሮፓ ሁሉ ስሰራ የዚህ ሀገር ዜጋ ነው የሚጠረጠረው። እና መንግስት ለመመስረት ኃላፊነት ሊሰማ ይገባል። ባህል ነው ማለት ፓትሪዮቲዝም፣ ይሄ ሀገር የኔ ነው ልጠብቀው ይገባኛል፣ ከሌባ ከመንጋ ከቀማኛ ከደካማ መጠበቅ አለበት። ስለዚህ ባህል ይሄንን ወሰድኩና ሶማሊያ ወረድኩ። ሶማሊያ ፌይልድ ስቴት ለምን ሆነ አልኩኝና ራሴን ጠየቅኩ። ይሄ ራሴ ፍልስፍና ነው ወገኖቼ፣ መጽሐፍ ላይ አላነበብኩ። ሶማሊያ ፌልድ ስቴት የሆነው ሶማሊያ ፕሮፐር ማህበረሰቡ ከተማ ሰርቶ ከተማውን የሰራው ጣሊያን ነው፣ ሞቃዲሾን የሰራው ገቡ ፎቅ ላይ እስከነ ግመሉ እስከነ ፍየሉ። መሳደብ አይደለም፣ ዳትስ አም ጀስት ሪዲንግ ዋትስ ጎይንግ ኦን። ከዛ በኋላ ክላንሽ ሶሳይቲ ነው፣ ክላን ነው የት ፓትሪዮቲክ የሆነ ሶማሊያ የሚል ነገር አልዳበረበትም፣ በጎሳ ነው። እና ጎሰኛ ስትሆን ደግሞ ብዙም ጊዜ ፓስቶራል ባክግራውንድ ሲኖርህ ግመል፣ ፍየል፣ በግና ሳር ፍለጋ ያለበት ቦታ ትሄዳለህ። ስለዚህ ሀገር አስፈልግም፣ አንዳንድ ጊዜ ቀየም አስፈልግም። ያለው ሀቅ ይሄ ነው። ስድብ አይደለም ይሄ። ሰው ንብረት፣ ቋሚ ንብረት፣ ኢንስቲትዩሽን፣ ፍቅር፣ የሀገር ጥቅም እንደሚነካበት ማወቅ አለበት። ይህንን በባህል ካልተረዳ ሰው ላይ አገር ያስፈልጋል ብለህ መምከር አስቸጋሪ ነው። እኔ ጥቅሜ ምንድን ነው የሚለው ጥቅም ደግሞ ስቴክሆልደር ያደርጋል። ስለዚህ በሀገራችንም ያለው ይሄ ነው አጋጣሚ። አንዳንዶቹ ያላለ ኃላፊነት ነው የሚንቀሳቀሱ። ለምን እኔ ዘመዴን አውጥቻለሁ፣ እኔ ክፈልግ አሜሪካ ሆኖራለሁ። ይሄው ተመልከቱ ሰሞኑን ወገናችን አሜሪካዊ ነው፣ ኢትዮጵያዊ ነው። ኢትስ ሼም። እኔ ለኢትዮጵያ ጉዳይ ለኦሮሞ ጉዳይ ታስሬ አሜሪካዊ ነኝና ጩሁልኝ አልልም፣ መስቀሌን ነው የምሸከመው። ይሄ ምንድን ነው? አንፓትሪዮቲክ ነው ጫጩቱ ራሱ። እኔ ችግር ውስጥ ገብቼ መስቀሌን ልሸከም ገብቼ ታጋይ ነኝ አገር ላስተካክል ብዬ በመሀል ስገባ እንግሊዛዊ ነው፣ አሜሪካዊ ነው፣ እሱ አውስትራሊያዊ ነው። ይሄ ምንን ያመለክታል? ዘላን አገር የለሽነትን ነው የሚያመለክተው። ለራሱ ለቆመበት የማያቅ ትርጉሙንም የማይረዳ። ስለዚህ በውጭ የሚደረገው ፖለቲካ ቢግ ፋት ኤክስ ለራሳቸው እየሰጡ ነው በመጥቀም ሰበብ። እና በርታ፣ ሙት፣ መስቀልን ተሸከም። ከኋላ ነን እኛም፣ እንመጣለን ነው እኛም ኦሮሚያ እንመጣለን፣ ያንተን ትግል እናነሳለን። ባይሆን ጦርነት ገጥመን መሳሪያ ተሸክመን ከጦር ከእስር ቤት እናወጣሃለን ነው እንጂ አንተ ሽሽ
እሱ ደግሞ ምን አስታወሰኝ? የማህሙድ አህመድን ዘፈን አስታወሰኝ። አዌ ጀግና የሚል የማህሙድ ዘፈን አለ። የፈሪ ወዳጅ ታስታውቃለች፣ አፋፍ ላይ ቁማ ተውሽሽ ትላለች። የጎበዝ ወዳጅ ታስታውቃለች፣ እማል ገብታ በለው ትላለች። ሽሽ ነው ምሉ። ዚስ ኢዝ አንፓትሪዮቲክ። የማያምኑበትን ጦርነት ይዋጋሉ፣ የሚሸሹትን ሽሽልኝ። ይሄ በኦነግ ውስጥ የተደረገ ነው። ሸሽተው አስሸሽተው ክደው አስክደው ከዛ በኋላ እንደገና የትግል ባለቤት ይሆናል። ይሄ ምን ይባላል? ሰልፍ ዲፊቲንግ አርጊመንት ነው። ሰልፍ ዲፊቲንግ ራሱን በራሱ የሚቃረን ክርክር ነው። እና እኛ እንመጣለን፣ በርታ፣ ራስን ሁን፣ ጠንክር፣ ስፖርት ስራ፣ እዛችሁ ክፍል ውስጥ ነው እንጂ ሽሽ ማለት ኢትስ ቨሪ አምፓትሪዮቲክ። ለዛ ነው ይሄ ዘላን ቴዎሪ የሚመጣብኝ። ዘላን ስል እኔ ከብት አርቢውን ባህሉ ባለ ባህሉን አይደለም፣ ቀዬ የሌለው ሁሌ ከሀገር ሀገር የሚዘዋወር ለየትኛውም አገር ግን ፍቅር የሌለው ሰው ማለት ነው። ለማንም ሀገር ፍቅር የለውም ከጥቅም ውጭ። ለካናዳም ግድ የለውም ግን ካናዳ ውስጥ ይኖራል። ለእንግሊዝም ግድ የለውም እንግሊዝ ውስጥ ይኖራል። ለኢትዮጵያም ግድ የለውም ኢትዮጵያ ውስጥ ይኖራል። ጥቅም ያለበት ቦታ ሁሉ ይሰደዳል። ይህ ምንድን ነው? ጥቅም ነው። ሰው ከጥቅም በላይ ነው። አገር ሲወድ ለአገር ትሰጣለህ። ለምን ብለህ እንደ ባንክ ማስቀመጥ ነው። ለአገር ስሰጥ ልጆች ይጠቀሙበታል። ለልጆች ነው፣ ለልጅ ልጆች ነው። አትዘርፍም እንዳለ አገር እና አሁን ያለው እኔ ምን ተደረገልኝ? ተመልከቱ። ከውጭ ወጥተው ገብተው እንዳለ ፍቃድ ነው የጠየቁት። ፍቃድ ይህን ስቀን፣ ይህን ስጡ፣ ይህን ስጡ። ከመክዳት ከማስከዳት ተሻግረው ለዚህ ከኢትዮጵያዊነት ባክግራውንድ መጀመሩ ባዶ አያደርገንም። አዘነ ኦሮሞ አስመሳዮችም አያደርገንም። ለምን ተሳትፏችን የሰፋ የጎላና የአንበሳ ድርሻ ነው ያለን። ስለዚህ ይህንን በዚህ አጋጣሚ ላስገነዝብ እወዳለሁ። የውጭ የዲያስፖራ መንጋ፣ ይህ መንጋ ስል እኔ አማራም አለ ኦሮሞም አለ። የአማራ መንጋም ውጭ ያለው ኤሊቱን ዶሚኔት አድርጓል። እደግመዋለሁ፣ በውጭ ያለው በእንግሊዝ ያለው ሎንዶን ውስጥ ያለው የአማራ መንጋ የአማራን ኤሊት ዶሚኔት አድርጓል። አይናገሩም ችለው በአሜሪካን ሀገርም ያሉ የአማራ መንጋ ኤሊቱን ዴሞክራቱን የተማረውን አፍነዋል። ኦሮሞውም የተማረውን አፍነዋል። አንዳንዴ ፕሮፌሰሮቹ ምንድን ነው ከሸልፍ የሆነ ነገር አምጥቶ የሚያወሩት ፈርተው ነው እንዳይመስላችሁ። ያ ማስለፍለፍ ይባላል እንጂ ፖለቲካል አናሊሲስ አይደለም። ወይ ምን ላይ የሚሰጡት ፈርተው ነው ያን የሚያደርጉ። ስለዚህ በሁለቱም ኮሚኒቲ የመንጋ እስረኛነት አለ። አማራው ያደገው አማራ እርግጠኛ ነኝ አማራ ሎንዶን ውስጥ ካየነው ባለልሙጥ ባንዲራ በላይ ነው። የህዝቦችን ጥያቄ መረዳት ኢትዮጵያን መውደድ ነው ለይ። ስለዚህ በሎንዶንም ያየነው በአሜሪካ የሚታየው የአማራ ኤሊት በፍራቻ የታፈነ ቢናገር ከኋላ ጋንግ የሚያረጉበት አንቀብርህም የሚሉትና ተወረሰ ትግሉ ወይንም ህዝባዊነቱ በቴል ሞቪንግ ዘሄድ ይላሉ ፈረንጆች። ምንድነው ጭራ ጭንቅላት ሲያንቀሳቀስ፣ ግርሳውም እንደዛ ነው የሚሰራው። ጭራ ሆኖ ጭንቅላት ያንቀሳቀሳል። የምናያቸው ትላንትና አሳይለም ሲከር የነበሩ የኦፒዲዮ ልጆች ናቸው። በአማራውም በዚህ በዚህ ምንድነው በሜክሲኮ አድርጎ የገባ የከተማ ጩሉሌ ነው። አማርኛ ያውቃል፣ ብልጣ ብልጥ ነው። አይፈራም፣ ባህል የለውም። የአማራውን አማርኛ ማወቅ ማለት መሰልጠን ማለት አይደለም፣ ባክ ለመናገር ከሆነ እና አማራውን ቢሆን ታፍንሃል እና አፈንግጥ ነው። ለማን ብለ ለአገር ፍቅር እና ትበልጣቸዋለ። እነዚህን ድምፆች ሺህ ይሁኑ አንድ ለሺህ ግጠሟቸው። ስለዚህ አማራም ኦሮሞም የመንጋው ወይም የግርሳ ቪክቲም ሆነዋል። should break out the mold. Break the mold ማለት ምንድን ነው? ተለምዶን እንልቀቅ። let us shift the paradigm. paradigm shift መኖር አለበት። ጥቂቶች ወጥተው መናገር መቻል አለባቸው።
እኔ ድፍረቱን እስር ቤት ነው የለመድኩት። እስር ቤት ለምጄዋለሁ። ጎንደርም ተማሪ ሁኜ የአዲስ አበባ ልጆች ትንሽ ይኮረኩሙኛል። ሲኮረኩሙኝ መልሼ መኮርኮም ብቻ ሰው መጨረሻ ሳሸንፍ ነበረ። እና መድፈር ጥሩ ነው። ለማን ሲባል? ለሀገር ፍቅር ሲባል የሚል ግምት አለኝ። እና ይህንን ከምን ጋር አያይዛለሁ? ከባህል መውደድ ጋር። እኔ አማርኛ የምናገረው ተገድጄ አይደለም፣ ወድጄ ነው የምናገረው። ለምን? ሰናርት በአሁኑ ጊዜ እንደውም ባለፉት 30 ዓመታት አማርኛ ባለማወቃቸው የኦሮሞ ወጣቶች ተጠቅመዋል? አልተጠቀሙም። አዲስ አበባ ውስጥ ስራ መስራት አይችሉም። ኤምፕሎይ ሌቭላቸውን ቀንሰዋል። ወይራስ ግን የአሁኑ ፋሽን ጊዜ ያስተማረን ሁለት ቋንቋ ማወቅ ቨሪ ኢምፕሎየብል ነው፣ ዩ አር ቨሪ ማርኬተብል። ስለዚህ ባህል መውደድ ለእኔ የራሴ ዴፊኒሽን ነው። ባህል መውደድ መሰልጠን ነው። የመሰልጠን የመጀመሪያ ምልክት ባህል መውደድ ነው። ከኛ የምንለየንን ነገር በምን ተለዩ? ከምን አንጻር ያንን ነገር ደቨሎፕ አደረጉ? ዋት ፐርስፔክቲቭ ኖሯቸው ነው? ምን የተለየ ነገር ተረድተው ነው ብሎ አንደርስታንድ ማድረግ ስልጡንነት ነው። ስለዚህ ለእኔ አይውሽ አውድ ሃቭ ኖን ትግርኛ ከመላጥና ከማእና ወደ አዴ ከመአለኪ በአንድ አለኪ በጣም የሚያምር ቋንቋ ነው። ምን የሚያስጠላ ነገር አለው? ነቲንግ ባድ። ስለዚህ ባወኩኝ ሶማልኛው። ስለዚህ ይሄ ምንድን ነው? የዙርዮሽ ቪሸስ ሳይክል ክርክር፣ ጊዜው አይደለም ክርክር አለበት ህገ መንግስታዊ ነው የሚለው ክርክር ምንድን ነው? ጠብ ያለሽ በዳቦ ሰበብ ፍለጋ ነው እና የሚያጣል ያለው ባህል ነው እንጂ መሬት አይደለም። ስለዚህ ኦሮሞ ሆኖ የአማርኛን ባህል መውደድ ማሰልጠን ነው ለእኔ። ስለዚህ አማርኛን ልጄን ላስተምር እፈልጋለሁ። ትግርኛም ቢያውቁ ደስ ይለኛል፣ ሶማሌኛ እና አዲስ አበባ እና አዲስ አበባ አካባቢ ከኦሮሞ የጸዳ ከአፋን ኦሮሞ የጸዳ ለምን ይሄ የተለጠፈ? ለምን እዚህ ተጻፈ? እንግሊዝ ሀገር ሊጻፍ ይችላል። እና ዛትስ ቬሪ ባድ ራዲካሊዝም። ለራዲካል የኦሮሞ ትግል ወይ ራዲካል ኦሮሞ ትግል እንኳን አለ ብዬ አላምንም። ማስመሰል ነው። ለምን ራዲካል ከሆኑ እነዚህ የግርሳ መሪዎችንን ባዮች ጠመንጃ ተሸክሞ ጫካ ይሄዳሉ። ያኔ እኔ እፈራቸዋለሁ። አሁን ምንም አልፈራቸው። ምንም የሚያወሩትን ስለማያደርጉ ኩምሳ ድሪባ ጋር አይሄዱ። ከሄዱ ግን ሰላም ነው የምላቸው። ሰው ራሱን ሲሆን ታከብረዋለህ። ግን ዝም ብሎ በደሃ ድምፅ በደሃ ልጆች ልጫወስል ቀልድ ነው የሚሆነው። እና የምንለውን ሁነን እንገኝ። በአሁኑ ዘመን መልቲካልቸራሊዝም፣ መልቲሊንጓሊዝም፣ ህብረ ብሔራዊነት፣ ህብረ ቋንቋ፣ ህብረ ባህላዊነት ዘመንኛ ነው። ግሎባላይዜሽን ነው ያመጣው፣ ፋሽን ነው። እኔ አንዳንድ ጊዜ ባለፈው ምንድን ነው አንድ ቪዲዮ ሳይ እንግሊዝኛ ያለበት፣ አማርኛ ያለበት፣ ኦሮምኛ ያለበት አንድ ጓደኛ ተውተው ወይም ሶስቱን አትቀላቅለው ይበላሻል አለኝ። እና እኔ ግን ኦሮሞ መሆኔን ኢትዮጵያዊ መሆኔን ዓለም አቀፋዊ መሆኔ ነው ምስክሩ። ለምን እወደዋለሁ እንግሊዝኛ ባክ ልንገራቸውና፣ ለምን ሲባል እንግሊዝ ሀገርን እወደዋለሁ፣ እንግሊዛዊነትን እወዳለሁ፣ ሼክስፒርን እወዳለሁ። እና ባልወዳቸው ሀገራቸው ውስጥ አልቀመጥም። ግን ብዙ ሰው ሳይወዳቸው መሬታቸው ላይ ይቀመጣል። ሄሞንዛ አንዳንዴ ስደተኛ የሚጠላው በዛ ሰበብ ነው። እንግሊዝ ውስጥ ተቀምጦ እንግሊዛዊነትን ይጠላል። አሜሪካ ውስጥ ተቀምጦ አሜሪካዊነትን ይጠላል። ሌፍት ራዲካል ፍሮም ሚኒሶታ አይ ሄት ዘም አይ ቴል ዩ እንደ ዶናልድ ትራምፕ ነው የምጠላቸው። አሜሪካ ሄደ ባንዲራውን የማታከብር፣ ህዝቡን የማታከብር፣ ባህሉን የማታከብር፣ ህገ መንግስቱን አንተው የምትተች፣ ለዳቦ ሸሽተህበት፣ ለመብላት ሸሽተህበት፣ አንተው አስተማሪ፣ አንተው ተቺ፣ አንተው ባለቤት፣ ሰው ኩሽና ውስጥ ገብቶ መፈትፈት ነው ይሄ። ስለዚህ ባላገሩን ማክበር ጥሩ ይመስለኛል። ተከብረ ታከብራለህ። እና ይሄ ምንድን ነው ማየው? ባህል የለሽነት ነው፣ ራስን ያለ ማየት ነው። አሜሪካ ሄዶ አሜሪካንን መጥላትና ጽንፈኛ ለመሆን መሞከር እና ኮንሰርቫቲቭ ያደረገኝ ይህ አመለካከት ነው ለኔ። ኮንሰርቫቲቭ አይተህ ለምን ያለፈውን በሙሉ የምናወግዝ
ድንጋይ የምንወረወርበት ከሆነ ሐውልቶችን የምናፈርስ ከሆነ ቅርስ ቫንዳልስ ነው የምንባለው፣ ዴሞክራሲ አይደለንም። እና ባለፈው ላይ መገንባት ያለፈን ማሳመር ያለፈን ማሻሻል እንጂ ባለፈው ላይ ቆሞ ማልቀስ፣ ባለፈው ላይ ጥላቻ መዝራት፣ ያልሰራኸውን ወይንም ልሰራው የማትችለው ስራ መጸየፍ። ጆርጅ ዋሽንግተን ባሪያ አሳዳሪ ነበሩ። ወደድከኝም ጠለንም ግን ያንን ሀገር ሰርተውታል፣ እስከነ ስህተቱ ግን አርመውታል። ከኢትዮጵያ በባሰ በምን ይለያሉ? በማረማቸው ነው የሚለዩ። በኢትዮጵያ አሁን የምናየው ሬዚስተንስ፣ ሬዚስተንሱ አንድ ነገር ነው፣ ዘር አይደለም። በቃ ኢትዮጵያ ውስጥ ትልቁ ችግር ምን ልበላቸው፣ ማይምነት ነው። ይሄንን ቃል አልወደውም። በቃ የአማራው ማስቸጋሪ ይሄው ነው። አማርኛ ሲያቅ የሰለጠነ ይመስለዋል ስላቅራራ፣ ወይንም ደግሞ አዝማሪ ቤት አዝማሪ ስላስጨዋ ወይ አፍሮ ስላበጠረ። ያ አይደለም፣ ሰውም መረዳት ነው። እንዴት አብረን እንኖራለን፣ ረቂቅ ሀሳብ መረዳት ነው መሰልጠን ማለት። ስለዚህ የምናየው ችግር ያለ መሰልጠን ችግር ነው። በዲያስፖራ ዶሚናንት ነው። ለምን ሲባል ህገ ወጥ ስራ ስለሚሰራ እዛም ሲሄድ ህገ ወጡ ጋጥ ወጥ ይሆናል። ከዚያ ምሁራኖቹ ተሸነፉ፣ አይናገሩም፣ ፈሩ። እና ዲያስፖራው ኔጌቲቭ ነገር ወደ አገር ቤት አንዳንዴ ሐሽሽ ማጨስ ነው አገር ቤት ሲከድ የምሰማው ከዲያስፖራ። አንዳንዴም ደግሞ ሴቶችን ያላግባብ መድፈር ሀገር ቤት ሲገባ የሚደረገው፣ ህፃናትን መድፈር። ከምን ህገ ወጥ ነው ጋጠ ወጥ ነው። ውጪ በተለይ ነጮች ጥቁሮችን አንዳንድ ጊዜ ነጮችን በሚይዙበት ስታንደርድ አይዙንም። ሬሲስት ናቸው ብለን ስለምንጮህባቸው ሎው ስታንደርድ ነው የሚሰጡ። እኔ ትምህርት ቤት ሄጄ ያደረግኩትን ልንገራችሁ። እዚህ ልጄን ጥቁር ስለሆነች ባካችሁን እንዳው ስህተቷን እንዳትተዋት አልኳቸው፣ ለመንኳቸው። ጥቁር ስለሆነች በጥቁር ስታንዳርድ ትሪት አታድርጓት፣ በጣም ታፈኑባት አልኳቸው። ለምን ጥቁር ከሆነ በቀላሉ ይጮኋል ስለምሉ ኢቭን ስነ ስርዓት አስይዙትም። ይሄ የምታየው ችግር ነው፣ ማን ደብቀው። ነጭ ሲሆን ግን ጠበቅ ይሉበታል በልጆቻቸው ላይ፣ ስታንዳርድ ይሄ አይደለም ይላሉ። ጥቁር ሲያደርግ ግን ወይታችሁ ነው የሚይዘው። ስለዚህ ውጪ ደብል ያጠወጥ ሆነን ወደ ሀገር ቤት ስንገባ ያንን ፖዘቲቭሊ ስነስርዓት ይዞ ታይት ሊፕድ ሆኖ እንደመግባት በጣም ኔጌቲቭ ነገሮች በሀገራችን በስደተኛ እየተሰሩ ነው ያለው። ስለዚህ እኔ ለህጋዊ ስደት ለጎበዝ ተማሪዎች ተምሮ ተመልሶ የሚያስተምሩ እንደገና ተመልሶ ፖስት ግራጁዌት ዲግሪያቸውን የሚቀበሉ በህጋዊነት ላይ የተመሰረተ የህዝቦች ዝውውር ነው የምታገለው። ህገወጥ ህገወጥነትን ያስተምራል። ከዛ በኋላ ደጋግመ ስትሰራ ህጋዊ ይሆናል። በጭንቅላት ውስጥ ባህሪን አሁን ሰው መግደል ባህሪ አድርጎ ነፃ አውጪ ነኝ ስል ስልጣን ላይም ስወጣ ያንን ገድሎ ማስተዳደር ባህሪ ስለሚያደርግ ነው የምንጣላው። ስለዚህ ህገወጥ ሰው ህገወጥ ስራ ሲሰራ ተመልሶ ሀገርም ህገወጥ ስራ ነው የሚሰራ። በተለይ ወያኔዎች በዚህ በደንብ አድርጎ ተጠቅመዋል። አብይ እንግዲህ ሸታል እና ይሄ ከራሴ ጋር ከማደርገው ክርክር ጋር የሚመጣ ነው እና ኦሮምኛን ቋንቋ መማር፣ ሶማልኛን መማር፣ ትግርኛን መማር መሰልጠን ነው። በልጅነት ህፃናት ሁለትና ሶስት ቋንቋ ያለ ምንም ችግር መማር ይችላሉ። እኔ ህፃን ብሆን በጣም እየተሻማው ነው ሶማልኛ መማረው። አሁን ለምን ተመልከቱ፣ ከኦጋደን እስከ ሶማሊያ እስከ ጅቡቲ ያለው ስፔስ፣ ኬንያ ውስጥም በጣም ይሰራል እና ቢዝነስ ነው፣ ካልቸር ያደርገኛል፣ ከሶማሌ ጋር ትራንዛክት ተደርጋለሁ፣ ሶማሌ ነኝ ብዬ መኖር ይችላለ። ስለዚህ ይሄ ሰበብ ፍለጋ ኦሮምኛን አዲስ አበባ ውስጥ መሻማት ነው ያለበት ህዝቡ። ይሄ የኔ አመለካከት ነው፣ ማይ ኦፒኒየን፣ ግዴታ አይደለም። ለማን ሲባል ለዚህ ሀገር በጣም እቆረቆራለሁ። ሰላም ያወርዳል፣ ባህል ያዳብራል፣ ያስተሳሰረናል፣ ያጋምደናል የምለው ብዙውን ጊዜ ኮንሰርቫቲቭ አማራው የሚያወራ ተግባራዊ ስለሚሆን
እና መልቲሊንጓሊዝም አንደኛ ጭንቅላትም ያደብራል። ሶስት አራት ፐርስፔክቲቭ ይኖራል አስተሳሰብ ላይ። እና ቋንቋን ላለመማር ባህልን ላለመቀበል የምንወራጨው አገር አፍራሽ ነው። መንግስቱ መረዳት አለበት። የተቻኮለ ነገር የለም፣ እንዳውም የዘገየ ነገር ነው ያለው። እስካሁን በ30 አመት በወያኔ ጊዜ መደረግ የነበረበት ነገር ነው። እና የገዳ ሲስተምን በተመለከተ የገዳ ሲስተም ስርዓት ነው፣ ካልቸር ነው፣ ባህል ነው። እኔ ሃይማኖትም ጭምር ባህል ነው ባይነኝ። እኔ ሃይማኖት ነው ክርስትና ጁዶ ክርስቲያን ካልቸር የዌስተርን ሲቪላይዜሽን ጀርባ አጥንት ነው። ከዛ ነው ያደገው። ዌስተርን ሲቪላይዜሽን ጁዶ ክርስቲያን ሲቪላይዜሽን ከሃይማኖት ነው ያደገው። ነብዩ መሐመድ ቁረይሽ ጎሳ ሆነው አረቢያ ውስጥ ሲወለዱ በነበሩበት ዘመን ቁረይሾች በጣም ስነ ስርዓት አልነበራቸውም። ስለዚህ አንዱ ከሚቆረቆራቸው ነገር ስነ ስርዓት ማስያዝ ነበር። ስነ ስርዓት አስይዞበታል። ስለዚህ እስልምና በወቅቱ ማድረግ ያለበትን ጥሩ ስራ ሰርቷል ማለት ነው። እና ሃይማኖትም ውስጥ ቫልዩ አለ ለማለት ነው ህዝብ አስተዳደር ውስጥ። ስለዚህ ዲሞክራሲያችን ካት ኤንድ ፔስት ቅድም እንደነገርኳችሁ ብላክ ላይፍስ ማተር ኦሮሞ ላይፍስ ማተር የሚል ፌክ የግርሳ መፈክር ሳይሆን አገር በቀል መሆን አለበት። ገዳ ሲስተም ውስጥ ቫልዩ አለ። አማራ ጥንካሬው ኦርቶዶክሱ ነው። እኔ ይህንን ሳልጠራጠር ነው የምናገረው። የአማራ ጥንካሬው አማራ ኦርቶዶክስ የአማራ ንብረትም አይደለም፣ ሄሪቴጅ የሰው ልጅ ሄሪቴጅ ነው፣ የሰው ልጅ ውርስ ነው፣ ቅርስ ነው። በጣም የሚወደድ የሚከበር ኦልድ ትራዲሽን ነው እና ውበት አለው። በውበቱ ውስጥ ብዙ ቁም ነገሮች አሉ፣ እስከነ ችግሩ እና ከዛ ውስጥም የአስተዳደር ለአስተዳደር የሚመቹ አይዲዮሎጂዎች አሉ፣ አስተሳሰቦች አሉ፣ ስነ ምግባሮች አሉ። ስለዚህ የእኛ ዲሞክራሲ እነዚህን እሴቶች መሰረት ያደረገ በጥናት ላይ የተመረኮዘ መሆን አለበት። ገዳውም ይጠና፣ ኦርቶዶክሱም ይጠና፣ እስልምናውም ይጠና፣ ሶማሌዎች እንዴት ይተዳደሩ ነበር የሚል ነገር ይጠና፣ ሲዳማው እንዴት ይተዳደር ነበር፣ ወላይታው እንዴት ይተዳደር ነበር፣ ትግሬዎች ያለ መንግስት በኖሩበት ሲኖሩ በምን ቫልዩ ነው ያለ መንግስት ሊኖሩ የሚያስተሳስራቸው? ስለዚህ አገር በቀል መሆን አለበት ስንል ራስም መሆን ነው። ሁለተኛ ስርም ይይዛል፣ ስርም ይሰዳል። ብዙ የአፍሪካ ዲሞክራሲ ያልሰራው ካት ኤንድ ፔስት ፍሮም ዘ ዌስት ስለሆነ ዲሞክራሲው በዌስቱ ካልቸሩ ነው፣ ባህሉ ነው። ቅድም እንደነገርኳችሁ የ400ና የ500 ዓመት ሂደት ኢቮሉሽን ውስጥ ተሻግሮ ነው የነሱ የአስተዳደር ዘይቤ የሆነው። በእኛ ግን እነሱን እንገልብጥ ካልን እንደ ነው አርቲፊሻል ነው የሚሆነው፣ ሲንተቲክ። እንዲሁ ከነሱ የምንወስደው ነገር የለም ለማለት አይደለም። ስለዚህ እኔ ለምንድን ነው ይህንን ነገር የማመጣው? አሁን በእኛ ጋር ዴሞክራሲ ዴሞክራሲ ምርጫ ምርጫ በምን ተማምነው? አንዱ አንዱን ለማሞኘት ነው፣ አንዱ አንዱን ለማታለል ጉቦ ተዘጋጅቶ ነው ብር አዋጥተው ይህንን አለው። እኔ በፖለቲካ ማምነው ቢኢንፎርምድ ኤንድ ደን ጌት ኢንቮልቭድ፣ ሳይገባ አትግባበት። ለምን አላስፈላጊ ሚዛን ለማያቅ ለማይጠቅም ግሩፕ ትሰጥና ራስንም ጎድተህ ህዝብ ትጎዳለህ። ሳያቅ ሳታቅ ከረዳ ሳታቅ ድምፅ ከሰጠ አገር ታጠፋለ እንጂ ዲሞክራሲ አይመጣም። ስለዚህ እኔ በምርጫ አሁን ባለው ምርጫ ለዶክተር አብይ ለመጥቀም አይደለም። አገር ሰው እያየ በራሱ ላይ እሳት አይነድም። ምርጫ ይኑር፣ ግን ኢንፎርምድ እንሁን። ኢንፎርምድ የሆነ ሶሳይቲ የገባውና ለምን እንደሚመርጥ ምን ጥቅም እንዳለው ምን ጉዳት እንዳለው ያወቀ ህዝብ ከሆነ አገር ይገነባበታል። አገር ለማፍረስ ስልጣን ላይ ወጥቶ ለመዝረፍ አይደለም። ስለዚህ አሁን የምናየው ምንድን ነው? እኛ ቁጥር አለን፣ እኛ ብዙ ነን። ዲሞክራሲ ዛሬ እኮ ምርጫ ላይ ብንወጣ ጉድ ነው የምናደርጋቸው። በቃ ለመናገር ከሆነ ምርጫ ላይ ትወጣና ህዝብ ይነሳብህና ድምጥማጥን ነው የሚያጠፋው። ረግመዋለሁ፣ ብዛት ወሳኝ አይደለም። የአይዲዮሎጂ ብስለት፣ የባህል ብስለት፣
አገር አፍቃሪነት፣ ህግ አክባሪነት ከሌለበት በብዛት ብቻ ብትወጣ ስልጣን ላይ ጥቂቶች ተደራጅተው ፑሽ ዩ አውት ፎር ኤቨር ኔቨር ፎር ዩ ቱ ካም ባክ ቱ ፓወር። ስለዚህ ይሄ እኔ ቁጥር አለኝና ሁሉንም ነገር እንደፈለግኩ አድርጋለሁ ዳዝንት ወርክ። እኔ አንዳንድ ጊዜ ለምን አይሰጧቸውም እላለሁ። እንዲሁ ገንጥለው ለምን አይሰጡትም? ይሄን የሚያስቸግር በዝርፊያ ላይ ሲጋደል ያለው ነው። ስለዚህ ባህል ያስፈልጋል፣ አገር መውደድ ያስፈልጋል። ኔቨር እኔ እኮ አልኳቸው አሜሪካዊ ነው አሜሪካዊ ሸሞንዘም። እንደውም እነሱ የአሜሪካዊ ዜግነታቸውን አስቀምጠው ትግል ሜዳ ነው መሄድ ያለባቸው። ያ የግርሳ የስደተኛን ፖለቲካ ተመልከቱ። ችግር ሲመጣ አሜሪካዊ ነው፣ ሲበጠብጥ ኢትዮጵያዊ ነው፣ ሲበጠብጥ ኦሮሞ ነው። ይሄ ምንድን ነው? ጥሩ ጥሩን ወስዳለሁ መጥፎውን ነገር አልወስድም ነው። ኖ ልጅ ስሳም እስከነ ንፍጡ ነው እስከነ ችግሩ። እና ባህል የለሽነት እና ብዛት በቁጥር መተማመን ሳይገባን ጉዳዮችን እንደገባን አድርገን በመቁጠር እና ዲሞክራሲ የቁጥር ኢሹ ብቻ ምርጫ ሂዶ ቦክስ ውስጥ አድርጎ መግባት አይደለም። ተጠያቂም ልትሆን ትችላለህ። ሂትለር በስልጣን ላይ ወጣው ተመርጦ ነው። ወደ ይህን አገር አጠፋ፣ ራሱን ጠፋ። አሁን ስሙ ማንሳት ወንጀል ሆነ። ስለዚህ ዲሞክራሲ ቁጥር አለን፣ እንወጣለን። መውረዱም ሊያስቸግር ይችላል። መውጣት እንዳለ መውረድን አማለ፣ በተለይ በተዋረደ መልኩ እና የሁቲና የቱትሲም ነገር አትርሶ። ሁቶች በጣም ብዙዎች ናቸው፣ ገደሏቸው ሁቶችን። ጥቂት ሁቶች ግን ተደራጅተው ህጋዊ ሆነው ድምጥማታቸው ነው ያጠፉ፣ ጫና አደረጓቸው። ስለዚህ እባካችሁን አገርን በመውደድ ኃላፊነት በተሰማ በእውቀት ገብቶን ይህን ነገር የምናገረውን እኔ የሜዲካል ፕሮፌሽኔ ነው የለቀኩ ለዚህ ጉዳይ ብዬ አላደግኩበትም፣ በፖለቲካው አልተጠቀምኩበትም፣ ወይንም አሁንም ለመጠቀም ምንም ስሜት የለኝም። እንዲህ ነጻ ሁኝ የመናገር ኢት ሜክስ ሚ ቬሪ ቢግ ሪሊፍ እና ይታሰብበት ነው የምለው። ኦሮምኛን ቋንቋ ላለመማር ክርክር ብዙ አስፈላጊ አይደለም። ብሔራዊ ባንዲራችን አብይን፣ ዶክተር አብይን ስንደግፍ ብሔራዊ ቋንቋችን ክርክርን ብኖርበት ባለኮከቡ ባንዲራ ነው። ለምን ህጋዊ እንሁን? ህግን ማክበር ስለሚስማማን ብቻ አይደለም፣ ሳይስማማንም ህግ እናከብራለን። በኢትዮጵያ ውስጥ የብሔር ብሔረሰቦች ጥያቄ አይኑን ያፈጠጠ ጥርሱን ያገጠጠ እውነታ ነው። ይሄን ነገር እንደፍጥጥ ማለት አይቻልም። እንዴት አድርገን አኮሞዴት እንዳደርገዋለን ነው። እኔ ዳይቨርሲቲ ዊዝን ዩኒቲ ኤንድ ላይፍ ዲስፓይት ዲፈረንስ፣ አንድነትም እያለ ልዩነት ይኖራል፣ ተቃርኖም እያለ ፍቅር ሊኖር ይችላል። እኔ አሁን በአማርኛ ሳወራ ሁሉም ነገር ተቀብዬ አይደለም የአማራ ማንነትና የምሰራውን ነገር ወይራስ ግን ቶለራንስ ነው። እዚህ ሀገር ስትማር በእንግሊዝ የመጀመሪያው የብሪቲሽ ካልቸር ወይም ቫሊዩ እንደነዋለ ፔሸንስ ነው የምለው፣ ትግስት ይኑር፣ ትግስት ይኑር። ለዛ ነው ፈረንጅ ታይት አፐር ሊፕ አይታችኋል፣ የሎንዶን ፖሊስ ታይት አፐር ሊፑን ግርሳው ሞኝነት መስሎታል። እሱ እየታዘበው ነው፣ አንተ ሞኝ እያለው ነው ታይት አፐር ሊፑን ይዘው። ስለዚህ እኛ እዚህ ሀገር ስንመጣ ብዙ በማይገባው እንግሊዝኛ መጽሐፍ ሸምድዶ ብሪቲሽ ቫሊዩ ምንድን ነው ብሎ አጥንቶ ነው ብሪቲሽ ሲቲዝን የሚሆነው እንግሊዝ ሀገር ውስጥ። ኢትዮጵያ ውስጥ ግን የወንድሞቹን ቋንቋ ላለማጥናት ላለመማር ሰላማዊ ሰልፍ ይወጣል፣ ይከራከራል፣ ይጮኋል። ይሄ ምንድን ነው? መንጋነት ነው። ሳይገባችሁ ኢንቮልቭ እያደረጋችሁ ነው። የአማራ ህዝብን አይጠቅመም። የአማራ ህዝብን የሚጠቅመው የአማራ ህዝብ ባለጸጋ ባህል ህዝብ ነው እና ከምናየው በላይ ይመስለኛል። ስለዚህ መጋተር አለባችሁ፣ መቋቋም አለባችሁ የሚል እንድምታ ነው ያለው እና ሀገር በቀል ዲሞክራሲ፣ ስደተኛ ስብጥር፣ ቅድም የተናገርኩት ነው የስደተኛ ስብጥር ቴል ሙቪንግ ዘ ሄድ፣ ጭራው ጭንቅላት እያንቀሳቀሰ ነው። በአማራውም በኦሮሞውም በትግሬውም እንደዛ ይመስለኛል። የትግሬዎቹ ትንሽ ግን ካልኩሌትድ ሆኖ ኤክስፖርትድ የሆኑ ካድሬዎች ስለሆኑ ምናልባት አንዳንድ ጊዜ ከፓርቲያቸው ጋር ከሌላው በተለየ የሚናበቡ ይመስለኛል። ስለዚህ እባካችሁን የአማራ
አገር ወዳዶች እንረዳዳ፣ እንጠጋጋ፣ እንስማማ፣ ይህ ሀገር የሁላችን ነው የምንል ሰዎች ይህንን ጋጠወጥ ስደተኛ ኢኮኖሚክ ስደተኛ ፖለቲከኛ የሆነው ፖለቲካ ሳይኖረው ጸጉር አበጥሮ ጎፈር አበጥሮ አንዳንድ ጊዜ ባንዲራው ነው የሚሰቅለው ባንዲራ ያበዙ እና በቃ ፍጹም ኢትዮጵያዊ ከሱ ውጭ ኢትዮጵያዊ ያለ አይመስለው። እኔ ይህንን ነገር በጣም ያሰላሰልኩት በደርግ ጊዜ ነው። ይሸሻል ብሔራዊ ውትድርና ሲባል፣ ሌላ ቀን ግን ባንዲራውን ይዞ ደግሞ የምታየው እሱ ነው። ከዛ በኋላ ይከዳል አሜሪካን ሀገር፣ አሜሪካን ሀገር ይከዳና እንደገና አሁንም የኢትዮጵያን ባንዲራ ያነሳል። ከጦር የከዳ ነው እኮ መንግስቱ ኃይለማርያም ጊዜ ጀነራል ነው ወታደሩ። ከዛ በኋላ እኔ ሶስት የሞቱ ወንድሞች አሉ ኤርትራ ውስጥ። ስለዚህ ያንን ጦር አከብራለሁ። እና ችግር ነበረበት ውስጡ ይሄ ውሸት መዋዋሽ። ከዛ በኋላ ካመለጠ በኋላ ጀግና። እና ዛሬ ቪዲዮ ያጭር ነው የሚሆነው። መልእክቴ ቋንቋን መሰረት ያደረገ ነው። አንድ ሀገር ምሳሌ አንድ ጓደኛ ይልኮልኝ፣ አውስትራሊያ ሶስት ቋንቋ ነው ያለው። አንደኛው እንግሊዝኛ ነው። ሁለተኛው የአናሳዎቹ 5% የሚሆኑ የኢንዲጂኒየስ የኒውዚላንድ ኦማሪ የሚባሉ ዘሮች 5% ሆነው እያሉ ቋንቋቸው ግን ሁለተኛ ደረጃ ነው ያለው። በትምህርት ቤት ይማሩታል ኦማሪ። በሶስተኛነት የሚማሩት ቻይንኛ ነው ኒውዚላንድ ውስጥ። ለምን? በጣም ብዙ የሚሰደድ ቻይናዊ ስላለ ተሰደው። ኒውዚላንዳዊ የሆነ ቻይናም ቋንቋው እየተጠና ነው። ሶስተኛ የሀገሪቱ ቋንቋ ነው። ስለዚህ ይሄ ሰበብ ማብዛት ህዝብ አንድ አያደርግም፣ የሀገር ፍቅር ስሜትንም አይገልጽም። የራስን ማይምነት የራስን ጸረ ባህል አቋም ማንጸባረቅና በትክክልም መንጋ ሰውን ሰው ጥሩ ሰው የሚባለው መሰልጠን የሚባለው ለእኔ ባህል መውደድ ነው። አይ ላቭ አን እንግሊሽ ካልቸር አይ ቴል ዩ አይ ኮል ማይሰልፍ አን አንግሎፊል። በጣም ነው የምወደው ይህንን ካልቸር በጣም ነው የምወደው። የአማርኛ ቋንቋ ነው በጣም ነው የምወደው። በጣም ነው ዘፈኑን የምወደው። ኦሮምኛውንም እንደዛ ነው የምወደው። ስለዚህ አይ ኮል ማይሰልፍ ግሎባል ፐርሰን። ስለዚህ ግሎባል ሁኑ፣ ውጡ ከመንደራችሁ፣ ሰልጥኑ ከጎፈሬያችሁ ውጭ። የእኛም ግርሳ ያስቸገረን በጎፈሬ ነው። ስታዩ አንድ መጥፎ ተረት በኛ ላይ አለ። ሚዲያ ላይ ራሳችን አልሳደብን። ሰው ጎፈሬ ያበጥሩ ዝም ብሎ ጎፈሬ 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 አይሄረ የአማራም አሁን ጎፈሬ ይበዛዋል። ውሸቱን ነው፣ አንድ ቀን የማይዋጋም የኦሮሞን ጎፈሬ። እና ጎፈሬውን ተውና ሰልጥኑ፣ አበጠሩን ትታችሁ ማስመሰል። መነጽር አድርጎ ሞባይል እጅ ላይ ሰቅሎ ጣሪያ ያሉ ስጠይቆ ማነ ስትለው ራሱንም አያውቅም። እና ይህ ባህል የለሽነት አገር አይገነባምና ኦሮምኛና ኦሮሞውን ባህል ወደ ጎን ለማድረግ መሞከር ኢትዮጵያን አይገነባም። ያጣላል። ምንድን ነው ለአፍራሾች መንገድ ይከፍታል። ስለዚህ ኢትዮጵያውን በዚች ዙሪያ እንስማማ፣ እንነጋገር፣ እንተቻች የሚል ግምት ነው ያለኝ። ዛሬ እዚቹ ላይ ያበቃለው። ውድ ወገኖች፣ ወንድሞች ሸር በማድረግ ተባበሩ። አንዳንድ ሰዎች ከኔ በተሻለ በዚህ ነገር ላይ ግንዛቤ ያላቸው ሰዎች ጠርታችሁ ብትመክሩኝ ብትነግሩኝ፣ እኔ የተኮፈስኩ ሰው አይደለሁም፣ አዳማጭ ነኝ፣ ተማሪ ነኝ። ሁሌ በመሳሳት አምናለሁ። የተሳሳተ ይማራል፣ በየቀኑ ነው የምማረው። እና ይሄ አይታወጣልኝ ሳይንቲስት ነኝ የሚባለው ነገር እኔ ጋር ይሰራል አይደለሁም። ሁሌም ተማሪ መሆኔን ነው የማውቀው፣ ግን ግንዛቤ አለኝ ለት ይቻላል። ስለዚህ በዚህ እንሰናበትላችኋለሁ። አመሰግናችኋለሁ፣ ወዳችኋለሁ እንደ ሰው ልጅ ታንክ ዩ።